የዝቅተኛ ደሞዝ እርከንን ለመወሰን የሚያስችል ዝግጅት እየተደረገ መሆኑን ሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። ከዚህ ባለፈ ሚኒስቴሩ በመላው አገሪቱ የአረጋውያን ማቆያ ማዕከላትን በቅርቡ ማስገንባት እንደሚጀምር ይፋ አድርጓል። ሃይማኖት አህመድ። መንሻ የሰራተኞችን ደሞዝ በሚመለከት ዝቅተኛ የደሞዝ እርከንን የሚወስን ቦርድ ለማቋቋም ረቂቅ ደንብ እየተዘጋጀ መሆኑን ነው ሚኒስቴሩ ያስታወቀው። ይህንን ዝቅተኛ ደሞዝ የሚወስን የደሞዝ ቦርድ ስለሚቋቋምበት ረቂቅ ደንብ ተዘጋጅቶ አልቋል። ይህ ረቂቅ ደንብ ለተለያዩ አካላት የሚቀርብና ውይይት ተደርጎበትም ወደ ሚኒስትሮች ምክር ቤት እንዲሄድ የሚደረግበት የማወያየቱ ከዝግጅቱም ጀምሮ የማወያየቱን ስራ እያደረግን ነው። ፋይናላይዝ ስናደርግ ደግሞ ለሚኒስትሮች ምክር ቤት ከመቅረቡ በፊት አንድ ላይ ከስቴክሆልደርስ ጋር የምናይ ይሆናል። በተጀመረው የበጀት ዓመት የውጭ ሀገር የስራ ስምሪትን በስፋት ለማከናወን ታስቦ የነበረ ቢሆንም በወቅታዊው የኮሮና ቫይረስ ወረርሽኝ ሳቢያ ሀገራት ድንበሮቻቸውን ዝግ በማድረጋቸው እቅዱን በታሰበው መጠን ማሳካት አልተቻለም ተብሏል። አንዳንድ ሀገራት ቦርደራቸውን በመክፈት ድንበራቸውን በመክፈት ወደ ስራ መግባት እንደሚፈልጉ ንግግሮች አሉ። በዚህ ሂደት ግን ገና ወደ ስራ የገቡ እንደምታስታውሱት ስራው እንደተጀመረ አካባቢ ነው የኮቪድ ወረርሽኝ የመጣውና ብዙ ጎድቶታል ሴክተሩን። ለመጀመሪያ ጊዜ ቢሮ ከፍተው እየሰሩ ያሉ ዜጎቻችን ያለምንም ገቢ የቤት ኪራይና ሌሎች ወጪዎችን ማውጣት ግዴታ ነበረባቸው። ለዘመናት ጥያቄ ሆኖ የቆየው መስማት የተሳናቸው ዜጎች የማሽከርከሪያ ፈቃድ እንዲሰጣቸው ሲደረግ የነበረው ግፊት በመጨረሻ ተሳክቶ የአካል ጉዳተኞቹ የአሽከርካሪ ፍቃድ መውሰድ መጀመራቸው ትልቅ ስኬት መሆኑ ተነግሯል። ከዚህ ባለፈ ለአሰሪዎችና ሰራተኞች የማህበራዊ ጥበቃ አገልግሎት ለመስጠት ቁርጠኝነቱ መኖሩንና ስራዎች እየተሰሩ መሆኑን ያረጋገጡት ሚኒስትሯ አገልግሎቱ የህግ ማዕቀፍ እንዲኖረው መስራት እንደሚጠይቅ ነው የጠቆሙት። የማህበራዊ ችግሮች እየሰፉ ይሄዱ ስራውን ኢኮኖሚውን በተመታበት ሰዓት ኮቪድ በመታበት ሰዓት ወረርሽኙ ባጠቃበት ሰዓት ወደ ማህበራዊ ችግሮች ነው እየተስፋፋ የሄደውና ይህንን በተለያዩ ፕሮግራሞች እየደገፍን ሰስተነብል ማድረግ አንችልም። ስለማንችል ስርዓት ሊዘረጋለትና እንደ ሀገር አንድ ቋት ኖሮት ማህበራዊ ጥበቃ ስርዓቱ በትክክል ተዘርግቶ መሄድ የሚያስችል የህግ ማዕቀፍ ነው ያዘጋጀ ነው። ውሎና ዳራቸውን ጎዳና ላይ ያደረጉ ዜጎችን ለማቋቋም ጥረት ቢደረግም በሚፈለገው መጠን ውጤት ማምጣት ያለመቻሉን ያነሱት ሚኒስትሯ ሰዎች ወደ ጎዳና ህይወት ከመውጣታቸው በፊት በቤታቸው እንዲቆዩ ለማድረግ ከክልሎች ጋር በመሆን ብዙ መስራት እንደሚጠይቅ አንስተዋል። ብሔራዊ የአረጋውያን ማዕከልን በሁሉም የአገሪቱ ክፍሎች የመገንባቱ ስራም በመጪዎቹ 3 ወራት እንደሚጀመር ተናግረዋል።